ሰላም ጤና ይስጥልኝ ክብራትና ክብራን የብርሃን ቴሌቪዥን አድማይ ተመልካቾቻችን እንደምን አላችሁ? ለተቀዳሚ ላይ ነው የምንገኘው። በቀዳሚው ፕሮግራማችን ደግሞ የተለያዩ ጋዜጦችና መጽሔቶች በሀገራችን ወቅታዊ ጉዳይ ላይ ምን ይላሉ የሚለው ነገር እንቀኛለን። ለዛሬ ከጋዜጣ አዲስ አድማስን ከመጽሔት ደግሞ ያበሻ ወግ ይዞት የወጣውን መረጃ ወደናንተ እናካፍላችኋለን። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። በኢትዮጵያ ላይ ያነጣጠረው አደገኛው ረቂቅ ህግ HR 6600 የፊት ለፊት ገጹ ሰፊ ሽፋን ተሰጥቷል። ሌላው የመንግስትን ግጭት የማቆም ውሳኔ ህወሓት ተቀብያለው አለ። አሜሪካና እንግሊዝ ውሳኔው በአድናቆት ተቀብለውታል የሚል የፊት ገጽ ላይ ተመልክቻለሁ። ከመጽሔት የመረጥኩላችሁ ደግሞ ያበሻ ወግ ላይ አሰቃቂው የመታራ ጭፍጨፋም ለውጥ ሳይኖር ተቀለበሰ ማለት የለውጥን ትርጉም አለማወቅ ነው። ህይወት በትግራይ የዘር ማጥፋት ርምጃ ተወስዶብናል አቡነ ማቴዎስ የተናገሩትን። አቡነ ማቲያስ የፓትሪያርክ ስደት ታሪክ እንዲደገም ይፈልጋሉ ይላል ማዓዛ ጥበብ ዳንኤል ክብረት ይዞት የወጣው መረጃ። ግልጽ መልእክት ለፕሮፌሰሩ የሚልም አይቻለው። የኬጂቢው ሰው የሶቪየትን ኃያልነት ይመልስ ይሆን የሚል ጥያቄ መልእክት አቅርቦ የቭላድሚር ፑቲን ሀተታ አቅርቧል። 500 ቀናት ያስቆጠረው ጦርነት በሚል ደግሞ የቴዎድሮስ አዳኑን ፎቶ ይዞ የወጣው ጽሑፍ ነው። ከጋዜጣ እንግዲህ ቀደም ሲል እንደነገርኳችሁ አዲስ አድማስ ላይ ያወጣውን የፊት ገጽ አንደኛው በኢትዮጵያ ላይ ያነጣጠረው አደገኛው ረቂቅ ህግ HR 6600 የሚለውን እንመለከታለን። ሴኔቱ እንግዲህ በጉዳዩ ላይ ለመወያየት የያዘውን ቀጠሮ በአንድ ሳምንት አራዝሞታል። ረቂቅ ህጉ ወደ ሴኔቱ የተመራው ህጋዊ አሰራሩን ጥሶ ነው ተብሏል። ረቂቅ ህጉ በኢትዮጵያ ላይ የሚደረግ ያልተገባ ጫናና በደል ነው የሚል አዲስ አድማስ በጽሑፉ አስፍሯል። የአሜሪካ የኮንግረስ አባላት በኢትዮጵያና ኤርትራ ላይ ተፈጻሚ ሊደረግ በታሰበው ኤችአር 6600 ረቂቅ ህግ ላይ ለመወያየት የያዙትን ቀጠሮ በአንድ ሳምንት ያራዘሙት ሲሆን ረቂቅ ህጉ በሴኔቱ አባላት ተቀባይነትን አግኝቶ የሚጸድቅ ከሆነ አሜሪካ በኢትዮጵያ የደህንነት የፋይናንስና ኢሚግሬሽን ጉዳዮች ላይ አዲስ ማዕቀብ ትጥላለች ነው የሚለው አዲስ አድማስ። በኒው ጀርሲ የኮንግረስ አባል ቶም ማሊኖቭስኪ ለአሜሪካ የህዝብ ተወካዮች ምክር ቤት የተዋወቀው ረቂቅ ህጉ ለምክር ቤቱ አባላት የቀረበው የኢትዮጵያ የመረጋጋት የሰላምና የዲሞክራሲ ህግ በሚል ነው። ረቂቅ ህጉ በኢትዮጵያ መንግስትና በትግራይ ኃይሎች መካከል በሚካሄደው ጦርነት የተኩስ አቁም ስምምነት ወይም ድርድር እንዳይደረግ እንቅፋት በፈጠረ የሰብአዊ መብት ጥሰቶችን፣ የዘር ማጥፋትና ሌሎች ወንጀሎችን በፈጸመ እንዲሁም የሰብአዊ እርዳታ እንዳይደርስ እንቅፋት በፈጠረ የእርዳታ ስራ ላይ ብሎ ጋዜጣው ይዞራል ነው የሚለው። በተሰማሩት የተባበሩት መንግስታት፣ የአፍሪካ ህብረት እና የሌሎች እርዳታ ሰጪ ድርጅቶች ሰራተኞች ላይ ጥቃት በሰነዘረ ወይም ለመሰንዘር ባቀደ ወገን ላይ ተፈጻሚ እንደሚደረግ ረቂቅ ህጉ ያመለክታል። ረቂቅ ህጉ በነገራችን ላይ በሴኔቱ ተቀባይነት ካገኘና ከጸደቀ አሜሪካ ለኢትዮጵያ የምታደርገውን የደህንነትና የጸጥታ ድጋፍ ታቋርጣለች። በዓለም አቀፍ የፋይናንስ ተቋማት በኩል የሚሰጡ ብድሮች ወይም የብድር ማራዘሚያዎች እንዲሁም የቴክኒክ ድጋፎች እንዳይፈቀዱ አሜሪካም ተሰሚነቷንና ድምፅ የመስጠት መብቷን ተጠቅማ ታሳድጋለች ይላል። ክልከላው የሰብአዊ እርዳታ አቅርቦትና ወረርሽኞችን ለመከላከል የሚደረጉ ድጋፎችንም አይመለከትም ነው የሚለው። ረቂቅ ህጉ ከጦርነቱ ጋር በተያያዘ ተፈጽመዋል የሚባሉ የሰብአዊ መብት ጥሰቶችን ለሚመረምሩ አካላት የአሜሪካ መንግስት መረጃዎችን እንዲያጋራ ግዴታ የሚጥል ሲሆን የፋይናንስና የዲፕሎማሲያዊ ድጋፎችን ማድረግ እንደሚኖርበትም ያመለክታል። በኢትዮጵያ የዲሞክራሲያዊ ስርዓት እንዲያብብ የሰብአዊ መብት እንዲጠበቅና እርቅ እንዲወርድ የማድረጉ ተልዕኮ የአሜሪካ መንግስት ተቋማት ተልዕኮ እንደሚሆን ረቂቅ ህጉ ይደነግጋል። ከዚህ በተጨማሪም ህጉ በኢትዮጵያ መረጋጋትና የዲሞክራሲ ስርዓትም እንዳይኖር ምክንያት ናቸው በተባሉ ግለሰቦች ላይ የንብረት እግድና የቪዛ ማዕቀብ እንዲጣል የሚያዝ ነው። በአሜሪካኑ ሴኔት ለውይይትና ለውሳኔ ይቀርባል ተብሎ
የሚጠበቀውን ረቂቅ ህግ የሚቃወም ረቂቅ ህጉ በሴኔቱ አባላት ዘንድ ተቀባይነትን አግኝቶ ቢጸድቅ አገሪቱን የከፋ ችግርና የደህንነት ቀውስ ውስጥ የሚካተት በመሆኑም ሊጸድቅ አይገባም የሚሉ ወገኖች እንዳሉ ሁሉ ህጉ ጦርነት ለማስቆምና በዜጎች ላይ የሚፈጸመው የሰብአዊ መብት ጥሰቶችን ለማስቆም የሚያስችል በመሆኑ አፋጣኝ ውሳኔ ሊያገኝና ሊጸድቅ ይገባዋል የሚሉ ወገኖችም አሉ ነው የሚለው አዲስ አድማስ ጽሑፉ ላይ ያገኘው መረጃ። የኤችአር 6600 ረቂቅ ህግ በኢትዮጵያ ላይ ያልተገባ ጫናና በደል ለማድረስ ታስቦና ሆን ተብሎ የተዘጋጀ ረቂቅ ህግ ነው የሚሉት የአሜሪካዊው የፖለቲካ ተንታኝ ላውረንስ ፍሪማን ረቂቅ ህጉ ኢትዮጵያ በአፍሪካ ቀንድ ብሎም በመላው አፍሪካ ሰላምን ለማስፈን የምታደርገውን ጥረት የሚያደናቅፍ ነው ብለዋል። ረቂቅ ህጉ በአሜሪካው ምክር ቤት የውጭ ግንኙነት ኮሚቴ ሊቀመንበርና በታችኛው ምክር ቤት በሚገኙ የዲሞክራት አባላት ዘንድ ተቀባይነትን ማግኘቱን በተመለከተ የሰባዊ እርዳታ ለዜጎቹ ለማድረስ ያለውን ቁርጠኝነት የሚያመላክት ነው ብለውታል። የእንግሊዝ የአፍሪካ ጉዳዮች ሚኒስተር ቪክፎርድ በበኩላቸው ለሰባዊ እርዳታ አቅርቦት ሲባል በኢትዮጵያ መንግስት በኩል የተወሰደውን ግጭት የማቆም እርምጃ አጥብቀን እንደግፋለን፣ የአስፈላጊውን ድጋፍና ትብብርም እናደርጋለን ብለዋል። የአሜሪካ መንግስት የእርዳታ ድርጅት USAID ኃላፊ ሳማናታ ፓወር በአስቸኳይ ተፈጻሚ የሚሆነውን ግጭት የማቆም ውሳኔ በበጎ ጎኑ እናየዋለን ብለዋል። የተባበሩት መንግስታት ድርጅት ባወጣው ሪፖርት በሰሜን ኢትዮጵያ በትግራይ በአፋርና በገርቡ አማራ ክልሎች 10 ሚሊዮን የሚጠጋ ህዝብ ሰብአዊ እርዳታን እንደሚፈልግ አስታውቋል ሲል አዲስ አድማስ እንግዲህ በኢትዮጵያ ላይ ያነጣጠረውን አደገኛው ረቂቅ ህግ ኤችአር 6600ን በተመለከተ ሰፋ ባለ ሁኔታ የቀረበው መረጃ ይህንን ይመስላል። ሌላ ያገኘሁት ደግሞ ከመጽሔት ደግሞ የአበሻ ወግ ላይ ያገኘሁትን መረጃ አካፍላችኋለሁ። ከፊት ለፊቱ በጣም ብዙ ርዕሶችን ይዞ እንደሆነ ቀደም ሲልም ገልጬላችኋለሁኝ። እንግዲህ የአበሻ ወግ በየሳምንቱ ይዞት የሚወጣው ነገር ነው። እንዳው ግልጽ መልእክት ለፕሮፌሰሩ የሚል አንድ ጽሑፍ አለ። እሱን አጠር አድርጌ ላቅርብላችሁ። አሳዬ ደርቤ የተባለ ጸሐፊ ነው ይሄንን የጻፈው። እርሶ አመራር ሆን ተብሎ በአማራ ክልል ውስጥ የተፈተኑ የ12ኛ ክፍል ተማሪዎችን ውጤት ዝቅ ማድረግ፣ ሲሻቸውም በዜሮ ማባዛትን የተካኑ ካድሬዎችን በስሮ ኮልኩለው ስለ ትምህርት ጥራት እየደሰኮሩ ወንበር ማሞቁ፣ ከድሃ ህዝብ የተሰበሰበ የግፍ ደሞዝ እየበሉ መኖሩ ሰላም ይሰጦታል ብዬ ለማመን ይቸገራለሁ ይላል ጸሐፊው አሳዬ ደርቤ ሲጀምር። ሲጀመር በዲሽቃና በሙዚቃ ያጠናን ተማሪ በእኩል ነጥብ እለፍ ማለትስ ተገቢ ነው? በከባድ መሳሪያ ተኩስ እየታመሱና በኩራዝ ጭስ እየተጨናበሱ እንደ ነገሩ አንብበው ለፈተና የቀረቡ የአማራ ክልል ተማሪዎች ውጤት ከሌሎቹ ክልሎች በተለየ መልኩ ሆን ተብሎ እንዲሳሳት መደረጉ ተረጋግጧል። ተፈታኞቹ ላቀረበላቸው ጥያቄዎች በሰጡት መልስ ፈንታ ክልልንና ስምን መሰረት አድርገው ውጤት በሚተምኑ ከንቶች እጅግ አስነዋሪ ተግባር ተፈጽሞባቸዋል። እናም ለተፈጸመው አሳፋሪ ድርጊት ተቋሙን እንጂ እርሶን በዚያ ልክ አውርጄ መወንጀል ባልሻም ይላል ጸሐፊው አሳዬ ደርቤ ማለት ነው። እንደ አንድ ዜጋ ግን ለሚከተሉት ጥያቄዎች አፋጣኝ መልስ እንዲሰጡ እጠይቃለሁ ይላል ግልጽ መልእክት ለፕሮፌሰሩ በሚል ጽሑፉ ላይ ያገኘሁት የአበሻ ወግ መጽሔት ላይ። እንደ ኮንዶሚኒየም ዕጣ የተቋሙን ቴክኖሎጂ በመጥለፍ የተማሪዎችን ውጤት በእነሱ ችሮታ ላይ እንዲመሰረት አድርገው በአማራ ክልል ውስጥ የተፈተኑ የ12ኛ ክፍል ተማሪዎችን ውጤት ዝቅ ያደረጉ ባለሙያዎችና ኃላፊዎች፣ ሌሎች ደግሞ የፈተና መልስ ሲሰጡ እንደነበረ ሁሉ ከፍ ከፍ ያለ ውጤት የማይሰጡበት ምክንያት አይኖርም። ስለዚህ ቅሬታ ባቀረቡ ተማሪዎች ውጤት ፈንታ የሁሉም ተማሪ ውጤት እንደገና እንዲታረም ማድረግ ይጠበቅብዎታል። ሲቀጥል ደግሞ የተማሪዎች ውጤትን ከፍና ዝቅ አድርገው በማዛባት ትውልዱ ላይ ጥቃት የፈጸሙ የተቋሙ ባለሙያዎችና አመራሮች ላይ የማጣራት ሥራ ከተሰራ በኋላ እርምጃ ወስደው ለሕዝብ ማሳወቅ ይገባዎታል። በመጨረሻም በዲሽቃ እና በሙዚቃ ድምፅ ሲያጠኑ የከረሙ ተማሪዎች
ወደ ዩኒቨርሲቲ የሚገቡበት ነጥብ ተመሳሳይ ማድረግ ተገቢ አለመሆኑን ተረድተው ማስተካከያ እንዲያደርጉ እንደ አንድ ዜጋ እጠይቃለሁ ይላል ጻፊው አሳዬ ደርቤ። ይህን ማድረግ አልቻሉ ግን በእርሶ የስልጣን ዘመን የተፈጸመው ይህ አስነዋሪ ድርጊት የተማሪዎችን ዕጣ ፈንታ የሚያበላሽ ብቻ ሳይሆን የራስዎን ስምና ታሪክ ሙሉ ለሙሉ የሚያጠለሽ መሆኑ እርግጥ ነው ይላል ጻፊው አሳዬ ደርቤ ግልጽ መልእክት ለፕሮፌሰሩ በሚል ሀተታው ላይ ያበሻ ወግ ይዞት የወጣው መረጃ ነበር። ክብራትና ክብሯን የብራን ቴሌቪዥን አድማይ ተመልካቾቻችን ለተቀዳሚያችሁ እጅግ ያማረ እንዲሆን እየተመኘው ከጋዜጣ አዲስ አድማስን በኢትዮጵያ ላይ ያነጣጠረው አደገኛው ረቂቅ ህግ ኤችአር 6600ን በተመለከተ እንዲሁም ደግሞ ግልጽ መልእክት የተቀመጠው ደግሞ ለግልጽ መልእክት ለፕሮፌሰሩ በሚል ደግሞ ጽሑፍ ያሰፈረውን ያሳይ ደረበን ጽሑፍን ወደ እናንተ አቅርቤላችኋለሁ። ሁልጊዜም ቅዳሜ የመረጥናቸውን ጋዜጦች እና መጽሔቶች ወደ እናንተ መለስ አድርገን እናቀርባለን። ብዙ ጋዜጦች እና መጽሔቶች አሉ። በነገራችን ላይ እኛ ለእናንተ ይመጥናሉ ምንላቸውን እየመረጥን ወደ እናንተ የምናቀርብ ይሆናል። ስለተከታተላችሁን በጣም ከልብ አድርገን እናመሰግናለን። ማንኛውም ሐሳብ አስተያየት የሚኖራችሁ ከሆነ በኮሜንታችን ላይ ብታሰፍሩልን የምናነብ ይሆናል። ለጥያቄም ካላችሁ መልሰን ምላሽ የምናቀርብ ይሆናል። ብራን ቴሌቪዥን በልዩ ሁኔታ በአዲስ አቀራረብ እንግዲህ ጥሩ ነገሮችን ወደ እናንተ ለማቅረብ ይሞክራል። በተቻለው አቅም ሚዛናዊ መረጃ ለማቅረብ ነው ሁሌም የሚተጋው። ብራን ቴሌቪዥንን ላይክ፣ ሼር እና ሰብስክራይብ ስታደርጉ ወቅታዊ ዜናዎችና ወቅታዊ መረጃዎችን ሚዛናዊ በሆነ መንገድ ወደ እናንተ የምናደርስ ይሆናል። ስለተከታተላችሁን በጣም ከልብ አድርጌ አመሰግናለሁ። ለተቀዳሚያችሁ የሰላም የጤና የፍቅር እንዲሆንላችሁ እመኛለሁ። እያላችሁበት ሰላም ጤና እንዲበዛላችሁ የምመኘው ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን።